ያለሁት በውጭ ሀገር ታይም ስኩዌር ደረጀ ደስታ ነኝ ለኢትዮጵያ ቴሌቪዥን ኔትወርክ ኒውዮርክ ስም በተለያየ መስክ ከሚያስጠሩት ኢትዮጵያውያን መካከል አንዷ የሆነችው ሊያ ከበደ እዚህም እንደምታዩት የግርግዳውን አድምቃ ነው የምትታየው። ከፎቶ ከመነሳት ማጋዚን ውስጥ ከመውጣት ሌላ አድቨርታይዚንግ ከመስራት ሌላ ነው ቢልቦርድ ላይክ ለከተማው መሃል ምናምን የሚታይ ነገር ሌላ ፋሽን ሾው መስራት ነው ማለት ነው።